არც <small> የጌዲዮ ባህላዊ መልክዓ ምድር በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ድርጅት ወይንም ዩኒስኮም እውቅና በማግኘት ተመዝግቧል በደቡብ ኢትዮጵያ ክልል ጌዲኦ ዞን የሚገኘው የጌዲዮ ባህላዊ መልክዓ ምድር በሳድ አረቢያ በተካሄደው 45ኛው የተባበሩት መንግስታት የትምህርት ሳይንስ ባህል ድርጅት የዓለም ቅርስ ኮሚቴ የዓለም ቅርስ ሆኖ ነው የተመዘገበው በመድረኩ ላይ የተገኙት የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሊ የጌዲዮ ህዝብ በጥምር ግብርና ስራዎች የእጽዋት የፍራፍሬ የሰብል ምርቶች ና በጣሙ የሚታወቀውን የይርጋ ጨፌ ቡና በማምረት እንደሚታወቅ አብራርቷል ህብረተሰቡ ሀገር በቀል እውቀት ተጠቅሞ የአየር ሚዛን የተስተካከለ እንዲሆን በማስቻል እንደዚሁም የመሬት አጠባበቅና አያያዝ ልምዱ ለሌሎች ህዝቦች ልዩ ተሞክሮ ልምድ የሚሰጥ መሆኑንም ጠቅሰዋል በደቡብ ኢትዮጵያ ክልል ቀልብን ከሚስቡ የቱሪዝም ሀብቶች መካከል የጌዲኦ ባህላዊ መልክዓ ምድር በእጅጉ አስደማሚ መሆኑንም ገልጿል መልክዓ ሳቢ ከሚያደርጉ ነገሮች መካከልም በምስራቅ አፍሪካ ረዥም እድሜ እንዳስቆጠረ የሚነገርለት የትክል ድንጋይ ምካነቅርስ መያዙ መሆኑንም ጠቅሟል። መልክዓ ምድሩ በውስጡ ከስድስት 6000 በላይ ትክል ድንጋዮችን የያዘ ሲሆን ለጥናትና ምርምር አድራጊዎች ለውጭና ሀገር ውስጥ ጎብኚዎች ቀልበን የሚሰቡ ገጽታዎችን የተላበሰ ነው ከትክል ድንጋይ መካነ ቅርሶች መካከልም ቱቲ ፈላ ጨልባ ቱቲቲ የሴዴ ትክል ድንጋይ መካነ ቅርሶች በተጨማሪ የድንጋይ ላይ ጽሁፍን የያዙ መሆኑ ይታወቃል በትውልድ ቅብብሎች ሲጠብቀው የቆየው ጥብቅ ደን የያዘ ሲሆን ጥምር ግብርናም የሚካሄድበት መሆኑ ሌላኛው ልዩ የሚያደርገው ገጽታው እንደሆነም ሚኒስትሩ ጠቅሷል። የጌዲኦ መልካ ምድር ቅርስ የማህበረሰቡን መስተጋብርና እኗኗር ከማሳየቱ ባለፈም የበርካታ አዋፋት እንስሳትና አዝእርት መገኛ ሲሆን ሰው ከተፈጥሮ ጋር እንዴት መኖር እንደሚችል የሚያሳይ ነው ብለዋል ሱ በዓለም ወካይ ቅርስነት ለማስመዝገብ ከ205 ዓ ም ጀምሮ እንቅስቃሴ ሲደረግ ቆይቱም በሪያድ በተካሄደው 45 ተኛው የዩኒስኮ የዓለም ቅርስ ኮሚቴ የአለም ቅርስ ሆኖም ተመዝግቧል ዩኒስኮ አንድን ቅርስ በአለም ቅርስነት ለማስመዝገብ ከሚያስችላቸው ጉዳዮች መካከልም የቅርስ ጥበቃ አዋጅ አንዱ በመሆኑም በቅርሱ አጠባበቅ ላይ የህዝቡን የባልድርሻ አካላትና የቅርስ ጥበቃ ኮሚቴዎችን ሚና በዝርዝር የያዘ አዋጅ መዘጋጀቱንም ጥቅሷል ልክ ምድሩ የሚገኝበት ካርታ መዘጋጀቱና ሀብቱን የበለጠ ለመጠበቅ የሚረ ሰሌዳ አጥረ እንዲኖረው መደረጉንም ሚኒስትሩ አስታውቋል ቅርሱ እንዴት ይጎበኛል ከማን ምን ይጠብቃል የአስተዳደር ጉዳዮችስ እንዴት ይከናወናሉ በሚሉ ጉዳዮች ላይ ትኩረት ያደረገ የአምስት ዓመት የቱሪዝም ልማት እቅድ ሰነድ በማዘጋጀት ለዩኒስኮ ተልኮ እቅዱም በዩኒስኮ ባለሙያዎች ተገምግሞ ተቀባይነት ማግኘቱ ቀደም ብሎ መገለጹ አይዘነጋም የጌዲኦ መልክ ምድር በዓለም ቅርስነት መመዝገቡን ለቅርሱ ዘላቂ እንክብካቤ እንዲያገኝ ከማስቻል ባለፍም ትልቅ የቱሪዝም መስህብ እንዲሆን እንደሚያስችል አባላቱም ተናግሯል አንድ ቅርስ በአለም ቅርስነት ማስመዝገብ በራሱ ገባ ለመሆኑም ከሀብቱ የሚገባውን ጥቅም ለማግኘት ህብረተሰቡ ክብካቤና ድጋፉን ሊያጠናክር እንደሚገባም አባላቱ አሳስቧል ቅርሱን በተመለከተ ጥያቄና ማብራሪያ የሰጡት የኮሚቴው አባል ሀገራት በቀጣይ ሀብቱን የበለጠ ለመጠበቅ የሚያስችሉ እርምጃዎችን በፍጥነት እንዲተገብሩ ምክረ ሐሳብም አቅርቧል የቅርስ ጥበቃ ባለስልጣን ዋና ዳይሬክተር ረዳት ፕሮፌሰር አበባ እያሌው ለቀረቡት ማብራሪያዎችና ጥያቄዎች ምን ላይ ሰጥቷል መንግስት ቅርሱን ለመጠበቅ ከክል ከክልሉ መንግስትና ከአካባቢው ማህበረሰብ ጋር በመቀናየትም የተለያዩ ተግባራትን እያከናወነ እንደሚገኝም ጠቅሷል የዩኒስኮ የዓለም ቅርስ ኮሚቴ 21 አባል ሀገራት ያሉ ሲሆን ከአፍሪካ ኢትዮጵያ ግብፅ ማሊ ናይጄሪያ ሩዋንዳ ደቡብ አፍሪካ ና ዛምቢያም ተካተውበታል